በንፋስ ስልክ ላፍቶ ክፍለ ከተማ በጤና ተቋማት ባለሙያዎች ብቃት ማረጋገጫና ቁጥጥር ጊዜያቸው ያለፈባቸው ምግቦችና የመዋቢያ ቁሳቁሶች እንዲሁም የተለያዩ መድኃኒቶችን ያካተተ ኤግዚቢሽን የቀረበው። ኤግዚቢሽኑ ስለ ጊዜው ያለፈባቸው ምርቶች የግንዛቤ ማስጨበጫ መድረክ ለመፍጠር ነውም ተብሏል። በምግብ መድኃኒት እንዲሁም ጤና ነክ ምርቶች ላይ የመጠቀሚያ ጊዜ ያለፈባቸው በአግባቡ ያልተመረቱ እንዲሁም ህገወጥ የሆኑ ነገሮችን ግንዛቤ ለማስጨበጥ ማለት ነው። በኤግዚቢሽኑ የተካፈሉት የክፍለ ከተማው ነዋሪዎች በምርቶች የመጠቀሚያ ጊዜ ገደብ ላይ ትኩረት እንድናደርግ ይረዳናል ብለዋል። በልምድ ነበር መገዛ የመድኃኒት አለ ስንት ዋጋ ስትመክፈኝ ውስጥ እንጂ አላቆም ነው። አሁን ሳየው ወዳላ ወድሜን ያየሁት ዝም ብለን ገዝተን መሄድ ነው። አሁን ትልቁ ዛሬ ወሰድኩት የህብረተሰብ ለበሽታ እንደተጋለጠ እና ስለዚህ ምግብ ነጋዴዎች ደግሞ ቀስማ እንደሰበረባቸው ትልቅ እንትን። ማንኛውንም ነገር ስንገዛ ወይም ስንጠቀም በተለይ የሚመረትበትንና የሚያልቅበትን ዴት እንድናይ የጠቀመኝ ማለት ሌላም ጊዜ ብዙ ጊዜ ያለው በእርግጥ ግን ያው በችኮላም ቢሆን ሳናይ እንዳንጠቀም ግንዛቤ አድርጎልኛል። አሁን ባየሁት ነገር በጣም ደስ የሚል ነገር ነው። ማለት ይሄ እንደዚህ መፈጠሩ አሪፍ ነው፣ ህይወት ነው። ህይወትን ልንታደገው የምንችለው ገና ከዚህ ነው። ሆስፒታል ሄዶ ማዳን ምናምን ማለቱ አይደለም። ቅድሚያ ፕሪቬንሽን የምንለውን ስራ መሰራቱ በጣም አሪፍ ነው። ህብረተሰባችን አውርድ አይደለም በዚህ ጉዳይ ላይ በዚህ ዙሪያ። ጊዜ ያለፈባቸው ምርቶች በሚሸጡ ተቋማት ላይ ከግንዛቤ ማስጨበጫ ትምህርት ጨምሮ እርምጃ እንደሚወሰድም ተገልጿል። እርምጃ አሁን ያለው እንደየ አይነት ነው። ምናልባት እንደዚህ እስከ መታሸግ ድረስ የሚደርስበት አለ። ሱቁ ብቃታቸው ማረጋገጫቸው እንዲታገድ እንዲቀሙ የሚደረግበት ሂደት አለ። በትክክል ይህን አይነት ድርጊት እየሰሩ ከሆነ ምናልባት መጀመሪያ ግንዛቤ ይሰጣል። ከግንዛቤ በኋላ ቁጥጥር አለ። በዚህ ተግባራዊ የሚያደርግ ብቃቱም ንግድ ፍቃዱም የሚታሸግበት የሚወገድበት ሂደት ነው ያለው ማለት ነው። ማህበረሰቡ ማንኛውንም ምርት ሲገበያይ የተመረተበትንና የሚበላሽበትን ጊዜ አይቶ የመግዛት ልምድ እንዲያካብት ተጠቁሟል። ትንሽም ነገር ሲገዛ ቀን እያየ ህገወጥ ነገርም ደግሞ ሲከናወን ሲያይ የመጠቆም ስራም እንዲሰራ ማለት ነው። በትብብር ሁሉም ሰው የኔ ነው ብሎ አንድ ነገር ሲያይ እሱ ስላልተጠቀመበት ብቻ ሳይሆን የኔ ይገባኝ ማለት በማለት የመጠቆምም ስራ የማጋለጥም ስራ ህብረተሰቡ እንደ ራሱ አይቶ ይህን ነገር እንዲተባበር ነው ጠይቀው። የትኛውን ነገር የሚጠቀሙትን ከሳምናም ይሁን የትኛው ጽፍር ቀለም፣ ሎሽን፣ ሁሉም ነገሮች የሚበሉ የሚጠጡት ሁሉም የጊዜ የመምረቻ ጊዜና የማብቂያ ጊዜ ስላላቸው እሱን እየጠየቁ መጠቀም አለባቸው ነው የሚለው።